የተፈጥሮ ጸዳል ከሰው ልጆች ትውፊት ባህላዊ ሴትና ጥበብ ጋር አጣምሮ ያቀፈ ውብ ክልል እድሜ ጠገብ ጥቅጥቅ ደን ፏፏቴ አመቱን ሙሉ የማይደርቁ ወንዞች ሃይቆች ዋሻዎች የተሰባጠሩ እጽዋቶች ሁሉ ተፈጥሮ አንበሻብሻቸዋል። ህዝቡም ራሱን በጎለበተ ስርዓት ያስተዳድር የኖረ ታላቅን ሰምቶ በጨዋነት ሰላሙን ያስጠበቀ ነው። ደቡብ ክልል በርካታ ብሔር ብሔረሰቦችን ይዞ በ11 ዞኖችና በ6 ልዩ ወረዳዎች ተዋቅሯል። በክልሉ ብዝሃ ብሔረሰቦች ይገኙበታል። ትንሿ ኢትዮጵያ በመባልም የሚጠራው ለዚሁ ነው። የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል በሀገራችን በህገ መንግስቱ ከተደራጁ ክልሎች አንዱ ሆኖ ለረጅም አመታት የክልሉን ህዝቦች የልማት የመልካም አስተዳደርና የፖለቲካዊ ጥያቄዎችን በሚመልስ አግባብ እንደ ሌሎች ክልሎች ስራዎችን ሲሰራ ነበር። ከለውጡ ዋዜማ ጀምሮ በክልሉ የሚነሱ የአደረጃጀት ጥያቄዎች ነበሩ። ከዚህ አንጻር ቀደም ብሎ ራሳቸውን ክልል ሆኖ የወጡ ሁለት የክልል አደረጃጀቶች ከዚሁ ክልል ተፈጥረዋል። አንደኛው የስዳማ ብሔራዊ ክልል ነው። ሁለተኛው የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ነው። አሁን ያለው የደቡብ ክልል በሁለት ክልሎች እንዲደራጅ በህዝቦቹ ፍላጎት እና ህጋዊ አሰራሮችን ህገ መንግስታዊ አሰራሮችን በተከተለ መልኩ እንዲሆን ህጋዊ ስራዎች እየተሰሩ ይገኛሉ ማለት ነው። ስለዚህ ክልሉ የመዋቅር ጥያቄዎች ለአንድና ለመጨረሻ ጊዜ ለአጭር ወይም ለመካከለኛ ጊዜ በሚያገለግል መልኩ እልባት የሚሰጥበት ምዕራፍ ላይ ይገኛል ማለት ነው። አብዛኛው የደቡብ ህዝብ ኑሮውን በውብ ተፈጥሮ መሃል መስርቷል። ለዚህም የጋሞ ዶርዜ መንደር አንዱ ማሳያ ነው። የዶርዜ መንደር ከባቢ በጨንቻ ወረዳ ይገኛል። የብሔረሰቡ ማንነት፣ ታሪክ፣ ባህል እንዲሁም አሰፋፈሩን የሚዘክሩ አሻራዎች መንደሩን ሞልተውታል። በጋሞ ዞን እንዲያው የዶርዜ መንደርን አነሳን እንጂ ከማራኪ ተፈጥሮ እስከ ሰው ሰራሽ የሚዳሰሱና የማይዳሰሱ ቅርሶችን አቅፎ የነጭ ሳርን ብሔራዊ ፓርክን አካቶ የያዘ የበርካታ የቱሪስት መስህብ ባለቤት ነው። የጋሞ ዞን በቱሪዝም መዳረሻ እጅግ በጣም ሀብታም በሚባል ደረጃ ያለ ዞን ነው። ቱሪስት መዳረሻ ከሚባለው አንደኛው እዚህ ከምስራቅ አፍሪካም የመጀመሪያ የሆነ አዘራንች አለን። በመቀጠል የአርባ ምንጭ ከተማ የተሰየመበት የአርባ ምንጮች ያሉበት አባይ ነጫማ ሐይቆች፣ ነጭ ሳር ብሔራዊ ፓርክ እና ሌሎች ወንዞች፣ ፏፏቴዎች፣ ወደ ጫሞ የሚፈሱ ትላልቅ ወንዞች አሉ፣ እነ ኩልፎ የመሳሰሉ። ሌሎች ደግሞ ወደ ኦሞ የሚፈሱ በደራማሎ ወረዳ በኩል ትላልቅ ወንዞች አሉ። እነዚህ ትላልቅ ፏፏቴዎችን የሚፈጥረው ነው የሚያልፉት። ስለዚህ እነዚህ ለጎብኚ በጣም ምቹ ቦታዎች ናቸው። የደቡብ ክልል የቱሪስት መስህብ መዳረሻዎች በጋሞ የተገደቡ አይደሉም። ቆጥረን የማንጨርሳቸው የተፈጥሮ ውበቶች፣ ባህሎችና ቅርሶች በክልሉ ሁሉም ዞኖች ላይ ይገኛሉ። የክልሉ ህዝቦች ባህል፣ ታሪክ፣ ቋንቋ በራሱ የቱሪዝም ትልቅ አቅም ሀብት አድርገን የምንወስዳቸው ናቸው ማለት ነው። በሁሉም በ42ቱም ብሔረሰቦች የሚከበሩ የተለያዩ የባህላዊ በዓላት አሉ። እነዚህ አንዱ የቱሪስት መዳረሻ አቅሞቻችን ናቸው። በክልሉ የሚገኙ የተፈጥሮና ሰው ሰራሽ ሀብቶቻችን ስናነሳ በዩኔስኮ የተመዘገቡ ከአዲስ አበባ በቅርብ ርቀት ላይ የሚገኘውን የጥያ ትክል ድንጋይ ጀምሮ በኮንሶ ባህላዊ መልክዓ ምድር እንዲሁም ደግሞ የታችኛው ኦሞ ሸለቆ በዩኔስኮ የተመዘገቡ የቱሪስት መዳረሻ ቦታዎችና የምርምር ሊሆኑ የሚችሉ ቦታዎች ናቸው።
ከዛ ባሻገር የገዶ ባህላዊ መልካ ምድርም በቅርብ ጊዜ በዩኒስኮ ከሚመዘገቡ ሀብቶቻችን ነው። እንዲሁም ደግሞ ጥናት የጀመርናቸው የድራሽ የፊላ ጫዋታ እንዲሁም የወላይታ ግፋታ የጋሞ ድቡሻ ስርዓት በዩኒስኮ የሚናስመዘግብባቸው የሚናስመዘግብ የሰራን ያላቸው ስራዎቻችን ናቸው። ክልሉ ያለውን እምቃቅም ይጣቀምበት ዘንድ የቱሪስት መዳረሻዎችን የማስተዋወቅና አካባቢዎችን ምቹ የማድረግ ስራዎችን እየተሰሩ ይገኛሉ። የሳውዝ ቱሪዝም ዌብሳይት ቀርጸን በዌብሳይት እንዲታወቅ የማድረግ ስራዎችን ሰርተናል። የቱሪስት መረጃዎችን በሙሉ ያዘ የአፕሊኬሽን የማዘጋጀት ስራዎችን ሰርተናል። በዚህ አመት ደግሞ የተለያዩ የሚዲያ ተቋማቶችን የቱሪስት መዳረሻ ቦታዎችን በማንቀሳቀስ ጎልቶ መውጣት ያለባቸው ስፍራዎችን በማስጎብኘት በሚዲያ ሽፋን እንዲያገኙ ማድረግ ስራዎችን ሰርተናል። ክልላችን አጠቃላይ ቱሪስት መዳረሻ ቦታዎችና በውስጥ ያሉ ሀብቶችን ሊያስተዋውቅ የሚችል መጽሔት በእንግሊዝኛና በአማርኛ በማሳተም ደግሞ ለተለያዩ አካላት የማሰራጨት ስራዎችን ሰርተናል። ቱሪስቶች ወደ ክልላችን ሲመጡ በዋናነት መታየት ያለበት ነገር የቱሪስት መዳረሻ ቦታዎቻችን የለሙ መሆን መቻል አለባቸው። በውስጣቸው ለጉብኝት ምቹ የሆነ ሁኔታዎች መፈጠር አለባቸውና በተወሰኑ አካባቢዎች የገስት ሃውሶችን በፓርኮች ውስጥ የመስራት ስራዎች፣ ንጹህ ውሃ አገልግሎት የማቅረብ ስራዎችን የጀመረበት ሁኔታዎች አሉ። ከዛ ባሻገር ግን ከባለሀብቶቹ ጋር በመቀናጀት የተለያዩ የመዳረሻ ስፍራዎች አካባቢ የሆቴልና ሎጆች እንዲሁም ሪዞርቶች ግንባታዎች እየተሰሩ ያሉበት ሁኔታዎች አሉ። በክልሉ የሚገኙት እነዚህ ውበትን የተላበሱ ጥብቅ ደኖች የቱሪስት መስህብ ከመሆንም አልፈው የሀገር ኢኮኖሚ ዋልታ ሆነውን ቡናን በቅፋቸው ይዘው በረከቱን ሳይሰስቱ ለዓለም ይለግሳሉ። ወደ ውጪ ከሚላኩ የሀገሪቱ የግብርና ምርቶች ከ20 እስከ 30 በመቶ ድርሻን የሚይዘው ቡና የውጪ ምንዛሬን በማስገባት ለኢኮኖሚ እድገት የራሱን ሚና እየተጫወተ ይገኛል። ከዚህ ውስጥ አንዱም በጌዲዮ ዞን የሚገኘው የይርጋ ጨፌ ቡና አንዱ ነው። እንግዲህ የቡና ልማት ስራችንን በመናይበት ጊዜ ዞናችን ከ70 4000 ሄክታር በላይ በሆነ የቡና ተክል የተሸፈነ ነውና ከዚህ አጠቃላይ ስራን አስመልክቶ እንግዲህ ወደ 128000 የሚደርስ አርሶ አደር ቀጥታ በቡና ልማቱ ላይ የሚሳተፍ አርሶ አደር ነው ማለት ነው። ስለዚህ ይሄንን ተሳታፊ አርሶ አደር በያዘ መንገድ ኦርጋኒክ ቡና ለሀገሪቷም ለአካባቢውም ለማምረት ያመች ዘንድ በዚህ ላይ አርሶ አደራችን ሰፊ ስራ እየሰራ ነው ያለው። ሰባራት ሺ ሄክታር መሬት ውስጥ በየአመቱ ከ58 ሺ ሄክታር በላይ የሚሆን ቡና ምርት የሚሰጥ ቡና ነው። ከዚህ ውስጥ ወደ 130 ሺ ቶን የሚደርስ እሸት ቡና ወይም ሬድ ቼሪ የምንለውን እንሰበስባለን ማለት። ከዚህ ከሰበሰብነው እንግዲህ በሁለት መንገድ ነው ለማከላዊ ገበያ የምናቀርበው። የታጠበና ያልታጠበ ብለን ነው የምናቀርበው። በአመት ከ25 ሺ ቶን እስከ 27 ሺ ቶን ድረስ ቡና ለማከላዊ ገበያ እናቀርባለን። ስለዚህ ይሄ የአቅርቦት ደረጃችንን ስናይ በደቡብ ክልል እስከ 65% ሳፕላይ እናደርጋለን። እንደ ሀገርም ከ10 እስከ 15% ሳፕላይ እንደምናደርግ ነው መረጃዎች የሚያሳዩት። የቡና ላኪዎች አሉ በርካታ የሆኑ። እንዲሁም ደግሞ የቡና አቅራቢዎች የሚባሉት ኦልሞስት ከ500 በላይ የትልቅ አቅም ነው እንደ ሀገርም ማለት ነው። ከ500 በላይ የሚሆኑ የቡና አቅራቢዎች አሉ። አሁን ላይ በዞናችን ኦልሞስት ከ780 በላይ የሚሆን አርሶ አደር እራሱ ሰርቲፋይድ ሆኖ ቀጥታ ለማከላዊ ገበያ ቡና ማቅረብ የሚችልበት እድል ተፈጥሮለታል ማለት ነው። አካባቢ ላይ ቡና ላይ እሴት ጨምሮ ከመላክ አንጻር ግን አሁንም ሰፊ ውስንነቶች አሉ ማለት ነው። ስለዚህ ከዚው አካባቢ የተለያዩ ኢንቨስተሮች ጆይን አድርገው ይህንን በዚህ በቡና ላይ የሚሰማሩ ጆይን ካደረጉ በዚህ መሰረት ቀጥታ ቫልዩ አድ አድርገን
ወደ ሌሎች አካባቢዎች ወደ ውጪ ኤክስፖርት ማድረግ የሚቻልበት ሲቹዌሽኖችን መፍጠር ይቻላል ማለት ነው። ቡና እንግዲህ ትልቅ በአለም ደረጃ ታዋቂ የሆኑ ይርጋጨፈ ቡና የሚገኝበት ክልል ከመሆኑ ጋር አንጻር በዚህ ዙሪያ እሴት ለመጨመር ለሚፈልጉ ኢንዱስትሪዎች ትልቅ የጥሬቃ አቅም ያለው አርሶ አደር ሀጂ ሱሩር በሬን አጣምረው ማረስ አድካሚ ሆኖባቸዋል። በዚህ አይነት የግብርና ህይወት ውስጥ ያሉ አርሶ አደሮች ብዙዎች ናቸው። ይህንን ችግር ያስተዋለው የደቡብ ክልልም ግብርናን ለማዘመንና ምርታማነትን ለመጨመር በርካታ ስራዎችን አከናውኗል። ለአርሶ አደሮቹ የማረሻን ትራክተር አቅርቦ በብድር እንዲገዙ ማመቻቸትና ግብርናን በቴክኖሎጂ ተደገፈ እንዲሆን ማድረግ ከጥረቶቹ መካከል ናቸው። ኮምባይነር ትራክተር ምኞታ ነበር። ትልመኝ በቃ ምኞታ ነበር። ታገታገ የትላቀ ዝምባ ቤት የገባው ታገባ በኋላ የስልጤ ዞን እድል አገኘ። የመከ ትራክተሩ እድል ተናግባሉ። በመጀመሪያም ይሄ መቼም በብዙ አመት በአምስት አመት አካባቢ ከፍለሃል፣ ልምድ አለ፣ ይሄ መኪና ውሰድ ብሎ ወረዳው መጥቶ ለመነኝ። ትለምነኝ አይ ወረዳችን እንደዚህ አይነት ለምናምን ለፍቼ አጣሁት አይደለም ወይ ብዬ መኪና እንደውም ታይ መስለኝ ዝም ብዬ ገባሁ። ገባሁና አልሐምዱሊላህ መጣ። አመጡ ፍሳሽም ታግሎ ተወረዳም ተዚሆንም ታግሎ መጣ መኪናው። አሁን ስራ ጀመረ ነው የሰራ ምርታማ ያደርጋል። የመኪና ታረሰ እንግዳው አፈር ያወጣዋል። እንግዳው የማት ውስጥ ነፍቶ መቼም ጎረምሳ አፈር ይወጣል። ትወጣ ምርታማ ያደርገዋል። ባሪያው ላይ ላይ ነው የሚያርሰ ምርታማ ያደርገው። ግማሽ በግማሽ ይጨምራል። የመኪናው ምርት የመኪና ታረሰ በኮምባይነር የማጨድ የመሳሰሉት ነገሮች ላይ እድገት እያሳየ ያለበት ሁኔታ ነው ያለው። ከፍተኛ መነቃቃት ፈጥሯል በአርሶ አደሩም በኩልና በግብርናው ላይ ተጨማሪ መነሳሳት የተፈጠረበት ይሄ ምርት እድገትም ላይ ያለው ፋይዳ በጣም ትልቅ ነው። አርሶ አደሩ በክላስተር የማልማት አቅሙ እያደገ የመጣበት አሁን ከፍተኛ ፍላጎት አለ። ማስተናገድ ነው እንጂ ያልቻልነው ፍላጎቶች ተፈጥሯል። አርሶ አደሩ አቅሙን ሰብሰብ እያደረገ አንዳንዱም ሁለትም ሶስትም ሆነው እየተደራጀ ትራክተር ጥያቄዎች መቅረብ የጀመሩበት ሁኔታ ነው ያለው። ይህን አቅም በፈቀደ መጠን ለማስተናገድ ጥረት እያደረግን ያለበት ሁኔታ ነው። አንዱ ለምርትና ምርታማ እድገት ያለ ቴክኖሎጂ ለውጥም፣ ቴክኖሎጂ ስንል ቁሳዊ አለ፣ ቁሳዊ ያልሆነ ቴክኖሎጂ አለ። ቁሳዊ የሆነው ትራክተሩ አለ፣ የውሃ ፓምፖ አለ፣ ሌሎች ማሽነሪዎች አሉ። ትራክተሩን እንዲጠቀም እንግዲህ ብድር ወስዶ እሱ ቆጥቦ ተጨማሪ ያንን ማስያዣ አድርጎ የቴክኖሎጂዎችን መግዛትና መጠቀም ይችላል ተብሎ ተቀምጦ ነበር። ይህንን ነው እውን ያደረግ ነው ማለት ምርት አመረተ፣ ገንዘብ አገኘ፣ ያገኘውን ገንዘብ 40% ከፈለ፣ የፈጠረውን ገንዘብ ለተጨማሪ ሀብት መፍጠሪያ ቴክኖሎጂ ማዋሉ፣ ቆጠበ፣ ለተበደረ፣ ቴክኖሎጂ ተጠቀመ፣ ቴክኖሎጂ ደግሞ የበለጠ እንዲጠቀም እያነሳሳው ነው ያለው። አካባቢ ባለው ምቹ የአየር ንብረትና የቦታ አቀማመጥ ለግብርና ስራ በረከት ሆኖለታል። ክልሉ ያሉትን የተለያዩ አቅሞች በመለየት የግብርና ስራን አመታዊ ከማድረግ በዘለለ የተለያዩ የውሃ አማራጮችን በመጠቀም ማልማት ሌላኛው የግብርና ውጤታማነትን በክልሉ እንዲኖር አስችሏል። አመታዊ ሰብል በዝናብ እጥረት ይጠፋል። ይህን ሁኔታ መቀየር አለብን በሚል አንዱ የፍራፍሬ ፕሮጀክት ተቀርጿል። እንደ ክልልም የተቀረጸ የ30/40/30 ፕሮጀክት አለ። እኛ ደግሞ ከዛም አስፍተን የፖቴንሻላችን ለይተናል። ለምሳሌ ደጋ ወረዳዎች አካባቢ ምንድን ነው ፖቴንሻላችን በደጋ ወረዳዎች የሚለው አፕል ነው። አፕል ምርት ላይ በስፋት እየሰራን ያለንበት ሁኔታ ነው ያለው። ከዛ በታች ወይና ደጋና ቆላው አካባቢ ፖቴንሻላችን ለይተናል። ውሃ በተለይ ውሃ ገብ በሆኑ አካባቢዎች፣ ውሃ ዙሪያ በሆኑ አካባቢዎች ለይተን አቮካዶ ላይ፣ ሙዝ ላይ፣ ፓፓያ ላይ በስፋት እነዚህ ማልማት አለብን በሚል የጀመርንበት ሁኔታ ነው ያለው። በውስን ደረጃ ቀድሞ የነበረ ቢሆንም አሁን በስፋት እየሄድን ያለንበት ሁኔታ ነው ያለው። በግብርና ክልሉ ካለው
አጠቃላይ ተፈጥሮ ጸጋ አንደኛው ምቹ ያየር ንብረት አለ። ስለዚህ ይሄንን ተጠቅመን ውሃ አለ መሬት አለ ካስተባበርነው ደግሞ ከመራነው መንገድ ካሳየነው ሊሰራ የሚችል አርብቶ አደር አለ አርሶ አደር አለ ወጣት አለ። እነኚህ ስራዎች ደግሞ እኛ እንደ ክልል ያለን ግምገማ በተጀመሩበት ባጭር ጊዜ ውስጥ ከፍተኛ እመርታ የሚባል ለውጥ ማምጣት ማሳየት የጀመሩ ናቸው። ግብርና ላይ አግሬሲቭሊ ያለውን ፖቴንሻል ተጠቅመን ማልማት አለብን የሚል ታይዞ ባለፉት 3 አመታት ሰፊ ስራ ላይ ተሰራ ያለ። ከዚህ ውስጥ አንዱ የስንዴ ልማታችን ነው። እንደ ደቡብ ክልልም በስልጤ ዞንም አምና ላይ ነው ወደዚህ ልማት የተገባው። ያኔ ከፍተኛ ቻሌንጆች ነበሩት። በትክክል ስንዴን በበጋ ማልማት አይቻልም የሚል ካመራሩ እስከ ባለሙያው እስከ አርሶ አደሩ ድረስ ከፍተኛ ቻሌንጅ የነበረበት ነው። አምናን አልምተን ውጤታማ መሆን የቻልንበት ነው። ዘንድሮ ደግሞ አስፍተን ሄደናል። በድምሩ ወደ 2814 ሄክታር በዚህ የበጋ ወቅት የበጋ ስንዴን ማልማት የቻልንበት ሁኔታ ነው ያለው። ስንዴን እንደመነሻ አድርገን አጠቃላይ በበጋ የማምረት በበጋ አምርቶ በዚህ በጋ ውስጥ ወቅት አይድል የሆነ ነበር ማለት ምንም ስራ ላይ ይውል ያልነበረ ጉልበት ጊዜ ወደ ምርት ተግባር እንዲውል ማድረግ ተችሏል። ውጤትም መጥቷል። አሁን አርብቶ አደር አካባቢ የጀመርናቸው የፍራፍሬ ልማት ስራዎች በተጨባጭ ለውጥ ማሳየት የጀመሩ ገንዘብ መፍጠር የጀመሩበት ሁኔታ አለ። ይሄ ደግሞ ከአየር ይሄ ከምንለው ካረንጓዴ አሻራ ጋር ቀጥታ ተያያዥነት ያለው ነው። በርካታ ማነቆች አሉ። እነዚህ ሁሉ ስራዎች ስንሰራ ውጤት ስናመጣ እንዲሁ አልጋ ባልጋ ሆኖ አልቀጠለም። ማነቆች እየገጠሙ ነው ያሉት። አንደኛው ከቴክኖሎጂ ጋር አቅርቦት ጋር ተያይዞ በበቂ መጠንና በጥራት ችግሮች አሉ። ለዚህ አንዱ የማስፈጸም አቅም የፋይናንስ አቅም ያሁን ትራክተር አርሶ አደር ፈለገ በቂ አቅርቦት ብድር አቅርቦት ላይ ችግሮች አሉ። ገበያዎቻችን በግብርና ምርት የተተረፈረፉ ሆነው ድህነትን ድል እናረጋዋለን። በደቡብ ክልል በአሁን ወቅት የከተማ ግብርና ሰፊ የሥራ ዕድል አማራጭ እየሆነ መጥቷል። በከተማ ግብርና በእርባታ ላይ ተሰማርቶ የሚገኘው ተስፋዬ የሥራው አንዱ ማሳያ ነው። ወደ ደቡብ አፍሪካ በስደት ሄድኩ ማለት ነው። ከዛ ሄድኩና እዛ ከሄድኩ በኋላ አልገባውም ታሰርኩ። እዛ ኬንያ ላይ ስደት ጣቢያው ላይ ማረሚያ ቤት ከብት እርባታ ነበረ። ያንን ከብት እርባታ ስራውን እዛው እስር ቤት ሆኜ ለመድኩ። ከዛም በኋላ አገሬ መጣው። አገሬን ከመጣው በኋላ መንግስት የፈጠረውን ጥቃቅንና አነስተኛ ላይ ተደራጀው። ከዛም በኋላ 70,000 ብር ተሰጣኝ በራሴ ይዞታ። አሁን ይሄ አሁን ያለበት በራሴ ይዞታ ላይ በአራት ከብት ስራ ጀመርኩ ማለት ነው። መንግስት በተለያየ ውድድር ሲያደርገን በጥቃቅንን ማነስተኛ ውድድር ሲያደርገን ግንባር ቀደም በመሆን ራሴ በሰራው የሚያበረታታ መንግስት ከመኖሩ የተነሳ በዚህ ስራ ላይ እኔም ሆነ ቤተሰቦቼ ትኩረት ሰጥተን እየሰራ በአሁኑ ሰዓት እግዚአብሔር ይመስገን ከ240 እስከ 300 ሊትር እናገኛለን። አሁን ይሄ የሆነው እዚህ ጋር የነበረው ወደ 36 ነው ከብቶች የነበሩት። እሱን አሁን እዚህ አንደኛ ለዚህ ለአካባቢ ህብረተሰብ ለህፃናት ለሚፈልገው ከኔ ወተት እየወሰዱ ንጦ የሚጠቀሙ ሰዎች አከፋፍላለሁ። ከተማውም ላይ እንደዚሁ አከፋፍልላቸዋለሁ። ለሆቴልም ሰዎች ሰጣቸዋለሁ። ስራ እድሎቹ ከስራ ፈላጊዎች ጋር ለማመጣጠን ሁሉም ስራ ኖሮ በስራ መስክ እንዲሆኑ የማድረግ ስራ ላይ
ከተማ አስተዳደሩ ከቅዲዞ እየሰረ ነው በቅዱ መንሻነት እየተሰሩ ያሉ ስራዎች አብዛኛ ነገር አለ ዘርፋ ብዙ ነገር ተይዟል ከተያዙ ነገሮች ላብነት ባነሳ በግብርና ዘርፍ ላይ የተሰሩ ስራዎች አመርከናቸው እንደኛ ከተማ ማለት ነው ግብርና ዘርፍን سنመለከት በሁለት ዘርፍ በአንደኛ በእንሰሳት እርባታው ዘርፍ ሁለተኛ በሰብል ዘርፍም በና በተፈጥሮ ስራዎችም ምታዩ ስራዎች አሉ ይሄን سنመለከት ከተማ እንደምታወቀው የመሬት አክሰስ ብዙ የለውም በጥቂት ማሳ የምንለው አይደለም በጥቂት ካሬ ቤተሰብን መመገብ የሚችል ነገር እንዲያመርቱ የማረግ ነገር እየተሰራ ያለበት አለ ደቡብ አፍሪካን سنመለከት ከዚህ አካባቢ ነው ሰው በብዛት የሚፈልሰው ይሄንን ለማስቆም እየተሰራ ያሉ ነገሮች አሉ ከዛ ከመንገድ ተመለሱ ጭምር በዚህ ስራ ላይ በዚህ በእንስሳት ዘርፍ ላይ ተሰማርቶ ትልቅ ውጤት ያመጡ አሁን ግን ወደ ባለሀብትነት እየተሸጋገሩ ያሉ ቢያንስ ከነዚህ ሰዎች ለአንድ ሰው ሰሞኑን ኢንቨስትመንት ጭምር ወሰነናል ወደዛ የተሻገረበት ነገሮች አሉና ዞሮ ዞሮ በስራ እድል ፈጠራ መስክ ላይ ትልቅ ትኩረት ሰጥተን እየሰራን ያለንበት ነገሮች አሉ ብዙ ጊዜ የተተወ ነገር ይደረጋል ከተሞች አካባቢ ግብርና ሰው ይሄን ተተው ወደ ሌላ ነው የሚሄደውና ነገር ግን አዋጭነቱ ያለው ዛሬም ላይ እሱ አካባቢ ስለሆነ ለከተማም ነዋሪ ትልቅ ይገዛ ያረጋል ከኑሮ ውድነት ጋር ያለውንም ነገር የሚቀርፍ ነገሮች አሉና ለዚህ አማራጭ ትኩረት ሰጥቶ በንቅናቄ እንዲሰራም ዘርፉ ላይ ትኩረት እንዲደረግም እየተደረገ የሚካሄድ ፓርት አለ ከዞንና ከክልል ያለው አካላቱም በጊዜው ደረጃ ምርጥ የሆኑ እንስሳት ተፈልጎ ሲገኝ የዛን አይነት በግዥም ይሁን በተለያዩ ነገሮች እንደደረቡ ግብያ ተቀርቦቱ ላይ እገዛ ያረጋሉ ይሄንን ስራ ሲሰራ ቻሌንጆች ነበረ ቻሌንጆችን የዞን መንግስት የከተማው ከንቲባ ሙሉ ማዋቀር እንደገና በዚህ ሰርፍ ግብርና ዘርፍ ላይ የሚረዱት ክትትል ህክምና ክትባት እንዲወስዱ የሚያረጋግጡት ሌላ ደግሞ በእያንዳንዱ ሰዓት ይየመጡ ያበረታቱናል ያ የነሱ ማበረታታት ለሌላ ውጤት ያበቃ ስለአለ ከዛም በኋላ የሚያስፈልገውን ያደርጋሉ በክልል ደረጃም ሲነስ ክልል ማንኛውንም ጥያቄ ለምሳሌ እዛ ጋ ያለውን መሬት ክልል ከዞን ጋር ተናቦ ዞንም ያኔ መሬት መፍቀድ ላይ ትልቅ ብዙ ቻሌንጆች ነበረ ለኔ ያንን ቻሌንጅ እስከ አካል በመምጣት ከክልልም በመምጣት በማያት ያን ቦታ እንዲወስድ አርጓሉ ግብርናውን የሚደግፍ የየዘርፉ ሙያተኛ የሆኑ አካላት አሉና በዚህ ደርፍ እንደ ከተማ ይደግፋሉ ምክርም ይሰጣሉ አብሮም እንደ ፓኬጅ ተሞክሮችን እየሰሩ የሚያሳዩበትና የጀመሩ ስራ ላይ ማሻሻ ያረጉ እንደዱ ምርት እንደጨምር የማረግ ነገሩ ላይ ባለሙያዎቹ ከፍተኛ ሚና አላቸው የወላይታ ዞን ነዋሪው ወጣት ሸቱም ከዩኒቨርሲቲ ተመርቆ በዚሁ የከተማ ጥምር ግብርና ላይ ተሰማርቷል። በእንስሳት ህክምና ብዙ ያጠኑ ሰዎች ስራ አጥ ሆነው ሲኖሩ አይተናል። ከዛ ተነሳ እኛም ስራ አጥ እንዳንሆን በሚል በቅድሚያ በማሰብ እንዲሁም ደግሞ ዘርፉ ደግሞ በጣም ውጤታማ እንደሚሆን በምንማረው ትምህርትም ብዙ ነገር ስለተገናዘብን ከዛ መነሻ ያው ተነሳስተን ማህበር ወደ መመስረት ሄደናል ማለት ነው። ከዩኒቨርሲቲ ስንመረቅ 60 ሺህ ብር ጋር ፕሮፖዛል ቀርጸን የመጣ ነው በእንስሳት ህክምና ማለት በእንስሳት ድለባ ወይም በሬ ድለባ ስራ ለመስራት ነበር እቅዳችን። ነገር ግን ያ ካፒታሉን ከፍ ያለ ስለሚፈልግ በሚል መንግስትም
ብዙ ያሉ በሰዓቱ ይሄ የአንድ ቀን ጫጩት ማሳደግ አዲስ ቴክኖሎጂም ከመሆኑ ጋር ተያይዞ መንግስት አንድ ቀን ጫጩት እንድናሳድግ ሪከመንድ አደረገ። እኛም ደግሞ ያሉ ነገሮቹን ጥናት አድርገን ይሻላል ብለን በአንድ ቀን ጫጩት አሳድገን በ45 ቀን የሚሸጥበትን ሁኔታ አመቻቸን። በዛው ነበር ገና ያው ስራ ሲንገባ የገባ ነው። መጀመሪያ እንግዲህ አንድ ቀን ጫጩት አሳድገን 45 ቀን ሲንሸጥ ከህብረተሰቡ ከኛ የገዛው በጣም ውጤታማ መሆኑን አይተን እኛም ደግሞ የእንቁላልም የሲጋም ዶሮ ማሳደግ ጀመርን። በሱም ዘርፍ በጣም ሰፊ ስራ ሰርተናል፣ በጣም ውጤታማ ሆነናል። እንዲሁም ደግሞ ከዛ አያይዘን አንዳንድ ምቹ ሁኔታዎች ጋር መንግስት የሰጠን ሰፊ ቦታ ከመኖሩ ጋር ተያይዞ ወተት ላም እርባታ ጀመርን። ወተት ላም እርባታም 2010 ጀምረን በጣም ሰፊ ስራ ሰርተን ብዙ የወተት ምርት እያመረትን እንገኛለን። እንዲሁም ደግሞ የእንስሳት መኖን እንደ አከፋፋይ እንደ ወላይታ ዞን መጀመሪያ አከፋፋይ ሆነን የእንስሳት መኖ እያከፋፈልን ነን። በግብርናው ዘርፍ ላይ ልክ እንደኛ አይነት ኢንተርፕሪነር እናመርታለን በሚል ተነሳስተን ኮሌጅ በግብርናው ዘርፍ ጀምረን እየሰራን ወይም እያስተማረን እንገኛለን። እንዲሁም አሁን በቅርቡ ደግሞ የኛን ምርት እዚው ፕሮሰስ አርገን ቫልዩ አድ አርገን ለመሸጥ ካፍቴሪያ ከፍተን አሁን ካፍቴሪያና መዝነኛ ከፍተን ሳምንት ወዲ ጀምረን በጣም በሚያምር ሁኔታ እየሰራን እንገኛለን ማለት ነው። በአጠቃላይ በሶፍቱ እድገት ኮሪደርፎች በገጠርና በከተማ በተለይ በግብርናው ዘርፍ በአገልግሎት ዘርፍና በኢንዱስትሪው ዘርፍ ላይ ወይም በኮንስትራክሽኑ ዘርፍ ላይ በአጠቃላይ እንደ ዞን በቋሚና በጊዜያዊ 58000 ያክል ወጣቶችን በ10 አመቱ ማሰማራት ችለናል። ካቀርነው እቅድ አንጻር ሲታይ አሁንም ብዙ መስራት እንዳለብን ካለን ስራ አንጻር ሰፊ ስራ መስራት እንዳለብን የሚያሳዩ ጉዳዮች አሉ። በከተማ አካባቢዎች ላይ ከፍተኛ የሆነ ስራ አጥ ክምችቶች በተለይ ምሁራኖች እንደ ዞን ከ14000 አካባቢ ያክል ዲግሪ ምሩቃኖችን የለየንበት ሁኔታዎች አሉ። ዲፕሎማን በዛው ልክ። ስለዚህ እነዚህ ማሰማራት ካለብን ቅድሚያ ሰጥተን የተማሩትን ያልን እያሰማራን ነው ያለነው። በተለያየ ትምህርት ዝግጅት ያላቸውን በየትምህርት ዝግጅታቸው ከዩኒቨርሲቲ እስከ ታችኛው ምንም ነገር ካልተማረው ድረስ ስራ አጥ ነው፣ ግን አምራች የሆኑ ዜጎችን የመለየቱን ስራ ልየታ በስፋት ሰርተን ነው ወደ ስራ መንገባው። በዚህ መነሻ እንደ ዞናችን በ2015 በዘንድሮ ማለት ነው በ2015 ዓመተ ምህረት ላይ ከ87000 በላይ ወጣቶችን ስራ አጥ ወጣቶችን ለመለየት ሞክረናል። በዚህ የተለዩትን ወጣቶችን ደግሞ ወደ ስራ ከማሰማራት አንጻር ሰፊ ሪቨርቦች በገጠርና በከተማ ያሉ አቅሞቻችንን በመለየት በተለይ አምራች ኢንዱስትሪ ሆኖ እንዲወጡ ከማደራጀትም አንጻር ለነሱ መስሪያና መሸጫ ቦታዎችን ከማዘጋጀት አንጻር ሼዶችን በመገንባት ሰፊ ስራዎችን ስንሰራ ነበር። የኢንተርፕራይዝ ልማት እጅግ በጣም መሰረታዊ ጉዳይ ነው። ትልቅ የቤት ስራችን ነው ብለን የምንወስደው ለስራት ዜጎች የክልላችን ነዋሪዎች የስራ እድል መፍጠር ነው። በርካታ ቁጥር ያላቸው ዜጎች በትምህርት ዝግጅታቸው በሙያ መስመራቸው ስራ ተፈጥሮላቸው እየሰሩ ያሉት ያልሰለጠኑም ጭምር በኢኮኖሚ ዘርፎች ስራ እየሰሩ ያሉበት ተጨባጭ ሁኔታ አለ። የክልላችን ጸጋዎች ደግሞ ያለሙ ወደ ልማት ያልተቀየሩ ከፍተኛ የልማት ጸጋዎች አቅሞች በክልላችን እንዳሉ፣ እነዚህ አቅሞች በህዝባችን ይዞታ ስር ያሉ አቅሞች ናቸው። እርሻ ግብርና ብለናል። ግብርና ያላቸውን ሀብት ተጠቅሞ እንዴት ኢንተርፕራይዝ ፈጥሮ ሊያድጉ ይችላሉ ብለን ይሄ በዚህ ዙሪያ እየሰራ ነው። ይሄም በከተሞች በገጠር ዞራችሁ ቢታዩ ከትምህርት በስማሩ ጀምሮ ፕሮጀክት ቀርጾ ራሳቸውን በራሳቸው አደራጅቶ የመንግስትን ድጋፍ የተወሰነ ደረጃ ሲደርሱ የሚጠይቁ ወጣቶች ኢንተርፕሪነሮች
እና ኢንተርፕራይዞች እየተፈጠሩ ነው ያሉ በክልላችን። ክልሉ እየደገፈ ነው ያለው በተለይ ተዘዋዋሪ ብድር ተብሎ በየአመቱ በክልል መንግስት የሚመደበውንም በመመደብ ረገድ ሰፊ ሚና ተጫውቷል። ወደፊትም እንደሚጫወት ተስፋ እናደርጋለን። እስካሁን የመጣነውን አመጣጥም የክልሉ መንግስት አግዞን ነው ከጎናችን ናቸው። ሁሉም የክልሉ አመራር ከርስ መስተዳድሩ ጀምሮ ለወላይታ ዞን በተለይ ስራጥ እንደ ክልል ከፍተኛ ስራጥ ክምችት ያለበት ነው። የኛ ስራጥ ለአንዳንድ ዞኖች 2-3 ዞን ያክል ነው እኛ ጋር ያለው ስራጥ ቀላል አይደለም። ስለዚህ ትኩረቱም እዚህ አክባቢ በስፋት ስላለ ይሄኛውን ደግሞ እኛም ከነሱ ጋር ተጋግዘን እየሰራን ያለንበት ሁኔታዎች አሉ። የመንግስት የፋይናንስ አቅም በቻለ መጠን የመንግስት የመስሪያ ቦታ አቅርቦት አቅም በፈቀደ መልኩ እና የመንግስት ቢሮክራሲያዊ ድጋፎች የስልጣና ሌሎች የኤክስቴንሽን አገልግሎቶች አሉ የአንድ ማከለ አገልግሎቶች እነዚህ በብቃት የሚቀርቡበት ሁኔታ ያመቻቸ እንደነዚህ አይነት ወጣቶች የሥራ ፈጠራ ምሳሌ ሆነዋል። ይህም ሀገሪቱ ለምትጠቀመው ግብርና መር ኢኮኖሚ ትልቅ አበርክቶን ያስቀምጣል። ወጣቱን ከፍልሰል ለነታደቀ ሆነ ዘመናዊ ግብርናን እውን ማድረግ አለብን። በዚህ ረገድ እንግዲህ ጅምር የሚታዩ ለውጦች አሉ። እነኚህ ለውጦች ግን የበለጠ አስፍቶ አቅም እየፈጠሩ የብድር አቅርቦት የቴክኖሎጂ አቅርቦት ላይ ግባት አቅርቦት ላይ ሰፊ ስራ ጎን ለጎን መሄድ የሚጠይቅ ነገር አለና ባጭር ጊዜ ያየናቸው ነገሮች እነዚህ ናቸው። ውጤቱ ግን ለኛ ተስፋ ሰጪ ነው። ደቡብ ክልል በቱሪዝም በግብርናም ሆነ በኢንዱስትሪ ዘርፍ ያለኝን ሀብት አፍስሼ ለስራ ላለ ሁሉ አትራፊ አድርጓል። ክልላችን በትልልቅ በሀገራችን በትልልቅ ሁለት ተፋሰሶች ማል የሚገኝ እነዚህን ተፋሰሶችን የሚይዝ ነው። አንደኛው ኦሞ ግቤ ተፋሰስ ብለን የምንለው ነው። ሌላኛው ስምጥ ሸለቆ ተፋሰስ ነው። በእነዚህ ሁለቱ ተፋሰሶች እንደመኖሩ መጠን ሰፋፊ በመስኖ የሚለማ ከዛ ደግሞ ባለፈ በአነስተኛ አርሶ አደሮች የሚለሙ ከፍተኛ የአግሮ ፎረስትሪ ጥምር ደን የግብርና ዘይቤን የሚከተል ከህዝቦቹ አሰፋፈርና ከአስተራረስ ስርዓት ጋር ተያይዞ ያሉ ትልቅ ለዓለም ቅርስ የሚሆኑ እሴቶች ያሉበት ክልል ነው። በግብርናው ያው እንስሳት ሀብት በአርብቶ አደር አካባቢ ከፍተኛ ቁጥር ያላቸው የቀንድ ከብት ሀብት ያለበት ነው። ይሄ አሁን ባለንበት ዓለማዊ ሀገራዊ ተጨባጭ ሁኔታ ትልቅ የኢኮኖሚ አቅም ሆኖ ሊታይ የሚችል ነው። ስለዚህ በአጠቃላይ ካለን ጸጋ አንጻር በልማትም እየታየ ካለው ነገር አንጻር ከህዝቡም አሰፋፈርና እሴት አንጻር ትልቅ ኢኮኖሚ አቅም ነው። ለኢንዱስትሪ ምቹ ክልል ነው። አንደኛ ኢንዱስትሪዎች የሚፈልጉት የመጀመሪያው ግብአት ነው። ለቀድሚያ የምንሰጣቸው የጨርቃጨርቅና አልባሳት ኢንዱስትሪዎች የሚፈልጉት ጥሬ እቃ ጥጥ ነው። የመጀመሪያው ጥጥ በስፋት የሚመረትበት የስምጥ ሸለቆ ተፋሰስ አካባቢዎች ያሉበት ነው። ለግብርና ምርቶች ማቀነባበሪያ ኢንዱስትሪ የሚሆኑ የፍራፍሬ ውጤቶች ምርቶች በብዛት የሚገኝበት የማር ምርት የሚገኝበት አካባቢ ነው። ከሰው ኃይል አንጻር ክልላችን ለሌሎችም አካባቢዎች የሚተርፍ ጣም ታታሪ የሆኑ ሰዎች የሰው ኃይል ያለበት ክልል ነው። መቀመጫውን ቡታጀራ ከተማ ያደረገው የደስታ ጨርቃ ጨርቅ ፋብሪካ ክልሉ ለኢንቨስትመንት ምን ያህል ምቹ እንደሆነ አመላካች ነው። በጋርመንትና ቴክስታይል ዘርፍ ላይ ኢንቨስት ለማድረግ ከ2006 ዓ.ም ተመረተ ጀምሮ ነው ወደ ቡታጀራ ኢንቨስትመንቱን ይዞ የቀረበው። ምርቶቻችንን አብዛኛው ከ90 እስከ 95% ኤክስፖርት ወይም ወደ ውጭ ሀገር ነው የምንልካቸው።
5-10% ደግሞ ለሀገር ውስጥ ምርቶች እናረጋው ሶ ያውሮፓና የአሜሪካ ምርቶችን ያመረተን ፕሮዳክቶችን ያመረተን ወደ አውሮፓና ወደ አሜሪካ ልካደም ማለት ነው። ይሄ ኢንቨስትመንት ወደ አካባቢው በሚጣበስ ሰዓት ላይ አካባቢው በኢኮኖሚ እንቅስቃሴ የመነቃቃት ሂደቶችና ለሀገራችን ኢትዮጵያ ምንዛሬን ከረንሲን ከማግኔት አንጻር ጥቅም አለው ብለን ነው በማሰብ ነው እዚ ኤሪያ ላይ ኢንቨስት ለማድረግ የወሰነው። ደስታ ጨርቃ ጨርቅ ፋብሪካ ለብዙ ወጣቶች የስራ እድልን ፈጥሯል። የዚህ የጋርመንትና ቴክስታይል ሰብ ሴክተር ከስራ እድል ፈጠራ አንጻር ወሳኝነት አለው ማለት ነው። ስለዚህ እዚ ማካይ መተን ኢንቨስት እናደርግ ለቡታጅራና በዙሪያው አላሉ ወጣቶች በመካከለኛ ደረጃ በተለያየ ደረጃ ላይ ሰለጠኑ ወጣቶችን ስራ እድል ከመፍጠር አንጻር ዋናውና ትልቁ ነው። እስከ 2000 የሚጠጋ የሰው ኃይል ይፈልጋል ይሄ ድርጅት በአንድ ሺፍት ለማሰራት በሙሉ ኃይሉ ለመስራት ማለት ነው። አሁን 50% ላይ ነው ያለነው። 1000% ማምፓወሩን አሳክተናል። ስለዚህ ኤክስትራ 1000 ሰው ያስፈልጋል። 1000 ሰው በማሳካት ስራ እየሰራን ነው ማለት ነው። እኔ መጀመሪያ ላይ ብዙም ቋሚ ስራ አልነበረኝም። አንዳንዴ ቤት ላይ ልብስ ሲመጣልኝ አጥብ ነበር። ከዚህ በፊት የሆነ ድርጅት ነበረ ስጠይቅ ብዙም ላንቺ አይመችሽም ምቹ አይደለም ብለው መልሰውኛል። እዚህ ግን እንደዛም አላሉኝም። ከባለቤቱ ጀምሮ አይዞሽ ለኔ እኩሌ ነሽ ከነዚህ እምለይሽ ነገር የለም በርትተሽ ስሪ ያለኝ ሞራሌን ጠበቀልኝ። ከዛ በኋላ በቃ እየሰራውኝ ነው። በሰጠኝ ልክ እግዚአብሔርን እያመሰገንኩኝ እየሰራው ነው። እኔ አሁን አንድ ልጅ አለችኝ። ልጄን ማስተምራታለሁ። የሰው እጅ አላይም እግዚአብሔር ይመስገን። በቃ እኔ እንጃ ባቀሙ እኔ እየኖርኩ ነው። ብዙ ወጣቶችን ነው አቅፎ ያለው። ከወጣቶቹም ደግሞ እናቶች አሉ። ጽዳት የሚሰሩ እናቶችን እቤት ቁጭ ከሚሉ መተው ያጸዳሉ ይሰራሉ። ደምስተኛ ናቸው። በቃ በጣም ደስ ይላል። እንደኔ እንጃ ለኔ ትልቅ እድል ነው። በሆቴል ቱሪዝም የተሰማሩ ባለ ሀብቶችም የክልሉ ኢንቨስትመንት አቅምን ፍንትው አድርገው ያሳያሉ። እንዳጣቃላይ የሆቴል ኢንቨስትመንት ደቡብ ላይ መስራት ይበልጡን 40 ምንጭ ላይ መስራት በጣም ቆንጆ ምክንያቱም እንግዶቹ ከአንድ ቀን በላይ ወደ 3 ቀን 4 ቀን ቆይተው ማየት የሚችሉበት ብዙ የተፈጠረ ሀብት ያላት ከተማ ነች። ስለዚህ የሆቴል ኢንቨስትመንቱ በደንብ መሰራት አለበት ብለን ነው እናስበው። አሁን ባለን ሁኔታ ከአቅማችን ጋር ስናነጻጽሩ በጣም አነስተኛ ነው። ወደ 27 የኮከብ ደረጃ ያላቸው ሆቴሎችና ሎጅና ሪዞርቶች አሉ በክልላችን። እነዚህም በተወሰኑ አካባቢዎች ላይ ተከመሩ ከመሆናቸው ጋር ታይዞ ሁሉም ጋር ተደራሽነት ችግሮች አሉ። አሁን አዲስ ደግሞ ወደ 20 ተጠየቁ የቱሪስት መዳረሻ አገልግሎት መስጫ ተቋማቶች አሉ ሆቴሎች ሎጅና ሪዞርቶች። እነዚህ በፊት ወደ ስራ እንዲገቡ የተለያዩ ማበረታቻዎችን ከፌደራል ጋር እየተቀናጅተን እየሰራን ነው። ከግንባታ ጀምሮ ከውጭ የሚያስገቡ እቃዎችን ከቀረጥ ነጻ እንዲያገኙ ድጋፍ በመዛፍ በአካባቢው በመገኘት ድጋፍ በማድረግ እና በተደጋጋሚ ደግሞ የባለሙያዎችን ድጋፍ እንዲያገኙ በማድረግ የኮከብ ደረጃቸውን ጠብቀው እንዲሰሩ የሚያስችሉ ስራዎችን እየሰራን ያለ ነው። ያንንም የመጀመሪያውና ትልቁ ድጋፍ ምንድነው ከመንግስት መሬቱን ከማቅረብ ሂደት ይጀምራል ማለት ነው። ሶ መሬቱ ከማቅረብ ሂደት ቀጥሎ ፕሮጀክቱን ኢምፕሊመንት በማድረግ ላይ ያለው የተለያዩ መሰረተ ልማቶችን በማሟላት ሂደት በየደረጃው ያሉ የመንግስት አካላት ያልተገደበ ድጋፍ ሲያደርጉልን የቆየ ነው። ስቲል አሁንም ፕሮጀክቱን እየሰፋ ያለበት ሂደት ነውና አሁንም የመንግስት ድጋፍ እንደቀጠለ ነው ያለው ማለት ነው። አሁን ከተማው ላይ እየተደረጉ ያሉ የፕሮሞሽን ስራዎች አሉ። እንደነዚህ አይነት ስራዎች በደንብ ቢሰሩ ያን ነገር ደግሞ መንግስትም ማውቀው ይበልጡን ፕሮሞሽን ተሰርቶላት በሚገባው መልኩ እኛ እንደ ድርጅት ምንሰራቸው በርካታ ፕሮሞሽኖች አሉ። ግን መንግስትም ደግሞ በእንደዚህ አይነት ነገር እንትን ሲል ሀገሪቱ የበለጠ ከተማዋ በደንብ እንድትጎበኝ ያደርጋልና ያ ቢሆን ነው የምንለው።
ብዙ የኢንቨስትመንት አማራጭ አለኝ የሚለው የደቡብ ክልልን ለማልማት ለሚመጣ ሁሉ ምቹ ከባቢ መፍጠር የቅድሚያ ሰጥቶ በርካታ ተግባራትን በመከናወን ላይ ይገኛል። ኢንቨስተሮች ምቹ ነው የተምንለው ሰላም ነው። ትልቁ ነገር ሰላም ነው። አሁን በዚህ ተጨባጭ ሁኔታ በሁሉም በክልሉ አካባቢ በነጻነት መንቀሳቀስ ይችላል። ሁለተኛው በክልሉ ያሉ አቅሞች በራሳቸው ሳቢ ናቸው። ምቹ ሁኔታን ይፈጥራሉ ማለት ነው። ሌላኛው መንግስታዊ አገልግሎቶች ናቸው። መንግስታዊ አገልግሎት ያለ ውጣ ውረድ በሁሉም አካባቢዎች በሁሉም ዘርፎች አልሚዎች ሚስተናገዱበት ሁኔታ መጣ። ከአልሚዎች ጋር የሚሰሩ የፋይናንስ ተቋማት በክልላችን ተሟልቶ ያሉ ከስተምስ አካ ያሉትን ያስተራትራቶችን ከኢንሴንቲቭ ፓኬጆች አንፃር እነሱን ሞር ያገርስ ባለሀብቱ ወደ አምራች ኢንዱስትሪ ሊገባበት የሚችልበት መንገድ ምክንያቱም ልክ የውጭ ባለሀብቶችን ያላቸውን ኮምፒቲቲቭ አድቫንቴጅ ያገርስቱን ባለሀብቱን በዛ መጠን ሊጠቀመት የሚችልበትና ለሀገሩን ትክክለኛ ቫልዩ ሊያረግ በሚችልበት መንገድ መንግስት ሰፖርት እንዲያረጋቸው ነው እኛ እንደ ሪኮመንዴሽን እናስቀምጣለን። እኛ ድርጅታችን ፓራዳይዝ ሎጅ አርባ ምንጭ ዋናው ሎኬሽኑን ያደረገው ነጭ ሳር ላይ ነው። ጫካው ላይ ነው። የጫካው ቪው ነው የሚታይበትና ያን በመሆኑ ደግሞ እንግዶች በጣም ይወዱታል። በርካታ ሎጆችም አሁን እየተሰሩ ናቸው ሆቴሎች። ስለዚህ ያን ደመሆኑ በጣም አሁንኛ ያሳሰበን ያለው የጫካው መመንጠር ነው በህገወጥ ሰዎች ማለት ነው። ያን ደግሞ መንግስትም ጥበቃ ያደረገ ነው ግን ከዚህም በላይ ተጠብቆ ነጭ ሳር ናሽናል ፓርክ በስነ ስርዓት ተጠብቆ ጫካውም ይዞታውን እንደያዘ እንዲቀጥል እንፈልጋለን። ይህንን ክልል ማልማት የቱሪዝም ስጦታዎችን ማበልጸግ በግብርናና በማዕድንም ሆነ በተለያዩ ዘርፎች መስራት የክልሉን ብሎም የሀገርን ኢኮኖሚ ማሳደግ ነው። ክልላችን ሁሉ ጊዜ ለኢንቨስተሮች ክፍት ነው። ለክልላችን በመምጣት በሆቴልና ቱሪዝም ልማት ላይ እንድትሳተፉ ጥሪ አቀርባለሁ። የክልላችን የኢኮኖሚ ዘርፍ ስራ ትልቅ አቅም አለ። የተጀመሩ ልማቶች አሉ። ተስፋዎች ደግሞ ሌሎችን ለመሳብ አልሚዎችን ለመሳብ ያሉ ተስፋዎች አሉ ማለት ነው።